ምዕራፍ 65 ላልጠየቁኝ ተገለጡ፣ ላልፈለጉኝም ተገኘው። በስሜም ያልተጠራውን ሕዝብ እነሆኝ አልኩት። መልካም ባልሆነው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ ዓመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋው። ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። እነርሱ በአትክልት ውስጥ የሚሰዉ፣ በጡብም ላይ የሚያጥኑ፣ በመቃብርም መካከል የሚቀመጡ፣ በስውርም ስፍራ የሚያድሩ፣ የእሪያም ሥጋ የሚበሉ ናቸው። የረከሰው መረቅ በዕቃቸው ውስጥ አለ። እነርሱም ለራስህ ቁም፣ እኔ ካንተ ይልቅ ቅዱስ ነኝና ወደ እኔ አትቅረብ ይላሉ። እነዚህ በአፍንጫዬ ዘንድ ጢስ ቀኑን ሁሉ የምትነድ እሳት ናቸው። እነሆ በፊቴ ተጽፏል፣ ኃጢአታችሁንና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሳለሁ እንጂ ዝም አልልም ይላል እግዚአብሔር። በተራሮችም ላይ ስላጠኑ በኮረብቶችም ላይ ስለሰደቡኝ፣ ስለዚህ አስቀድመው የሠሩትን ሥራቸውን በብብታቸው ሰፍራለሁ። እግዚአብሔር እንዲህ ይላል፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና አታጥፏት እንደሚባለው ሁሉና እንዳላጠፋ ስለ ባሪያዎቼ እንዲሁ አደርጋለሁ። ከያዕቆብ ዘርን ከይሁዳም ተራሮቼን የሚወርሰውን አወጣለሁ። እኔም የመረጥኳቸው ይወርሷታል፣ ባሪያዎቼም በዚያ ይኖራሉ። ሳሮንም የበጎች ማሰማሪያ፣ የአኮርም ሸለቆ የላሞች መመሰጊያ ለፈለጉኝ ሕዝቤ ይሆናል። እናንተ ግን እግዚአብሔርን የተዋችሁትን ቅዱሱንም ተራራዬን የረሳችሁትን ጉድ ለተባለ ጣዖትም ማዕድ ያዘጋጃችሁትን ዕድል ለተባለ ጣዖትም የወይን ጠጅ ለመጠጥ ቁርባን የቀዳችሁትን ዕድላችሁን ለሰይፍ አደርገዋለሁ። ሁላችሁም ለመታረድ ትጎነበሳላችሁ። በፊቴም ክፉን ነገር አደረጋችሁ፣ ያልወደደሁትንም መረጣችሁ እንጂ በጠራው ጊዜ አልመለሳችሁልኝምና በተናገርኩም ጊዜ አልሰማችሁኝምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ ባሪያዎቼ ይበላሉ፣ እናንተ ግን ትራባላችሁ። እነሆ ባሪያዎቼ ይጠጣሉ፣ እናንተ ግን ትጠማላችሁ። እነሆ ባሪያዎቼ ደስ ይላቸዋል፣ እናንተ ግን ታፍራላችሁ። እነሆ ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮኻላችሁ። መንፈሳችሁም ስለተሰበረ ወዮ ትላላችሁ። ስማችሁንም ለተመረጡት ሕዝቤ እርግማን አድርጋችሁ ትተዋላችሁ። ጌታ እግዚአብሔርም ይገድላችኋል፣ ባሪያዎቹንም በሌላ ስም ይጠራቸዋል። እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል፣ በምድርም ላይ የማለ በእውነት አምላክ ይምላል። የቀድሞ ጭንቀት ተረስቶአልና ከዓይኔም ተሰውሮአልና። እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርሁት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያ ወዲያ የለቅሶ ድምፅና የዋይታ ድምፅ አይሰማባትም። ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖት ይሞታልና ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናልና። ቤቶችንም ይሠራሉ ይቀመጡባቸውማል፣ ወይኑንም ይተክላሉ ፍሬውንም ይበላሉ። ሌላ እንዲቀመጥበት አይሠሩም፣ ሌላም እንዲበላው አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናልና እኔም የመረጥኳቸው በእጃቸው ሥራ ረዥም ዘመን ደስ ይላቸዋልና። እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙምም፣ ለጥፋትም አይወለዱም። እንዲህም ይሆናል፣ ሳይጠሩ መልስላቸዋለሁ፣ ገናም ሲናገሩ እሰማለሁ። ተኩላና ጠቦት በአንድነት ይሰማራሉ፣ አንበሳም እንደ በሬ ገለባ ይበላል፣ የእባብም መብል ትቢያ ይሆናል። በተቀደሰው ተራራዬ ሁሉ አይጎዱም አይጠፉምም ይላል እግዚአብሔር።